መሰረት ብሔራዊ መዝሙሩን እንዴት እንደሰራው እዚህ ጋር ላሳያችሁ ሞክራለሁ። እሺ፣ መጀመሪያ ለመጫወት ወሳኝ የሆኑ ነገሮችን ልንገራችሁ። መጀመሪያ የምንጫወትበትን ስኬል መወሰን አለብን። ምን ለምሳሌ እኔ ሲ ሜጀር ስኬል ላይ ነው የምጫወተው፣ ትዝታ ሜጀር የሚባለው ላይ ማለት ነው። እንደዚህ እዚህ ጋር ነው የምጫወተው ማለት ነው። ሌላ ደግሞ የሙዚቃው ኔቸር ማለት ሙዚቃው የሚያልቀው በፈርስት ኮርድ ላይ ነው። ሲ ሜጀር ትጫወት ሲ ላይ ነው የሚያልቀው ማለት ነው። ሶስት ስትሪንግ ኢንስትሩመንት ደርቤን የሰራሁት ሶስቱ የተለያየ ኦክቴቭ ላይ አርጌ ማለት ነው። እንዴት ነው እንደዛ የሚሰራው አሳያችኋለሁ። እዚህ ጋር ኢንስትሩመንት መምረጥ እችላለሁ። አሁን እዚህ ጋር ካሉት ለምሳሌ ሌላ ማስገባት ብፈልግ፣ አሁን ብራስ የምለው ቦታ ስትሪንግ ማስገባት ቢፈልግ ወደዚህ ወደ የቱ ጋር ስትሪንግ ያለው ይሄው ላይ እንደምታዩት አስገባል ነው ማለት ነው። ይሄው ስትሪንግ አስገባው ማለት ነው። እሺ፣ ይሄንን ኢንስትሩመንት አጀስት ማድረግ ደግሞ ስፈልግ ለምሳሌ ኦክቴቭን ማውረድ መጨመር ከፈለግኩኝ እንደዚህ ብቻውን አበራ እና ዲኤንሲ የምለው እዚህ ቶፕ ላይ ያለው ዲኤንሲ ከምለው ስር ዋን የምለውን ሎንግ ፕሬስ አረጋለሁ። ከዛ እንደዚህ ይመጣል። ከፈለግኩ ቮሊሙን ወደዛ ወደዚህ እንደዚህ መቀየር እችላለሁ። ስታቢሊቲ አለ፣ ስቴሪዮ ባላንስ፣ እነዚህንም መቀየር እችላለሁ። ኦክቴቭ የሚለው ይሄ እዚህ ጋር ኦክቴቭ መቀየር፣ አሁን እዚህ ጋር በጣም የምንፈልገው ፊቸር ስለሆነ ኦክቴቭ እንደዚህ ነው የሚቀየረው። እሺ፣ ስለዚህ እነዚህ ሶስቱን ነው ማበራው ማለት ነው። ምናልባት ሶስት ማይበራላችሁ ከሆነ እዚች ጋር ስፕሊት ሚክስ የምትላለች፣ ስፕሊት ሚክስ የምትለዋን ሚክስ የምትለው ከታች ያለችውን ታበራላችሁ። ያለዚያ በላይ በኩል ብቻ ከሆነ አንድ ኢንስትሩመንት ብቻ ነው ሴሌክት የሚያደርገው፣ ሌላ ከጨመራችሁ አያበራላችሁም ማለት ነው። ወይ ደግሞ እንደዚህ ከጠፋ ይህንን ስፕሊት ሚክስ የሚለውን ሳታበሩ ሁለት ኢንስትሩመንት አንድ ላይ መጫወት አትችሉም። እሺ፣ በዛ መሰረት እኔ አሁን አጀስትመንቱን ጨረስኩኝ። እንዴት ነው አጀስትመንቱ? አንዱ ኦክቴቭ ማይነስ ዋን ኦክቴቭን የአንዱን እዚህ ጋር ስትሪንግ ኢንስትሩመንቱ ሶስቱም አንድ አይነት ነው ብያለሁ። የተለያየው በኦክቴቭ የመጀመሪያውን በማይነስ ዋን፣ ሁለተኛውን በዜሮ፣ ሶስተኛውን ፖዚቲቭ ዋን ኦክቴቭ አድርጌ ነው የምሰራው እንደዚህ። ስለዚህ አንድ ላይ ኮምባይን ስናደርገው እንደዚህ አይነት ድምፅ እናገኛለን ማለት ነው። እሺ፣ ወደ መዝሙሩ ስንመጣ መዝሙሩ እንደዚህ ነው የሚነሳው። እሺ፣ ቀስ ብዬ ላሳያችሁ። ከጂ ፋይቭ እንደዚህ ብሎ ይነሳ እና ኢ ፋይቭ ላይ ነው ለቅጠው ማለት ነው። ወደ C5.